ባለትዳሮቹ ሰዓታችን ላይ ደርሰናል። ለዛሬ የፍቅር ታሪካቸውን የትዳር ጉዟቸውን ሊያጋሩን አቶ ዳዊት ኃይሉና ወይዘሮ ውዳሴ እንቁብርሃን እዚህ ስቱዲዮአችን ተገኝተዋል። አባካችሁ ባንደና መጣችሁ። እሺ እንኳን ደህና መጣችሁ። እንኳን ደህና ቆየሽ። ስላገኘኋችሁ በጣም ደስ ብሎኛል። ውዳሴና ዳዊት ዩኒቨርሲቲ ውስጥ ነው የፍቅር ግንኙነታችሁ የጀመረው? የተገናኛችሁት ዩኒቨርሲቲ ውስጥ ነው? ትክክል። መቼ ነበር? አንድ 20 አመታት በላይ ሆኖታል። እንዴት ነበር የተገናኛችሁት? በመሃል አንድ እናውቃት ጓደኛችን ነበረች። ያኔ ከዛ በፊት ግን ስንፋጠጥ ነበር ነው በደንብ ታናገረን። ዋናውን አለፈችም። እስኪ አቶ ላይ አንተ ንገረኝ የተፋጠጣችሁባቸውን ዘመናት። አይ መጀመሪያ ስንተያየ ነበር አይደለ? እንዲሁ በአይን ያው እኔም እንግዲህ አይት ያረኩኝ እሷም አይት ያደረገች ነበር። ከዛ በኋላ አንድ የሷን ጓደኛ ጋር ስታስተዋውቀን ተያይተን ተገናኘን አይደል? ተባባልን። አይሰደ አልኩኝ እኔም አው ናውናለን። ከዛ በዛ መሰረት በቃ ቀጠለ እንግዲህ ግንኙነቱ። ቀጠለ ማለት ነው። ወደ ፍቅር ግንኙነት የተቀየረው መቼ ነበር? መቀራረብ ከጀመርን በኋላ ብዙ አልቆየንም። ሁለታችንም የምናስባቸው ሳቢዎቻችን አላማዎቻችን ተመሳሳይ ስለነበሩ ከተገናኘን ብዙም ሳንቆይ ነው ወደ ፍቅር የገባችሁት። ትዳርን ማሰብ ይኖርብናል የሚለውን ምናልባት ኤግዛክት ትክክል ባልሆንም አንድ 3 ወር ምናምን በኋላ ትዳርን ብናስብ መልካም ነው የሚለው ነገር ውስጥ ገብተናል። 3 ወር ፍቅር ከቆያችሁ በኋላ ወደ ትዳር ሳብ የገባችሁ ማለት ነው? አዎ ፍቅሩን እያሳደግን ከዚህም ብሎ ዴቲንግ ወደ ዋናው ቁም ነገር ወዳለው ጉዞ የጮኝነት ጊዜ። የጮኝነት ጊዜያችሁን እንዴት ነው የምታስታውሱት? እንዴት ነበር? ኦልሞስት በየቀኑ እንገናኝ ነበር አይደል? አዎ በየቀኑ እንገናኝ ነበር። ሳም ማታም እሷ ቢሮ ትሰራ ነበረ። እኔ የግልኝ ስራ ስለምሰራ ጊዜ ነበረኝ። ስለዚህ ምሳ ሰዓት እሄዳለሁ አገኛታለሁ። ከዛ ማታ ከስራ ስትወጣ እሄዳለሁ አገኛታለሁ። እንደዛ ነበር። ከዛ ዩኒቨርሲቲ ሁለታችንም እንማራለን። የማታ ነበር የምትማሩት? ቀን እየሰራችሁ ማለት ነው? ከዛ እንግዲህ ወደ የትዳር ሳቢው መጣ፣ ወደ ትዳር ተገባ ማለት ነው። ትዳርን ስታስቡ በቂ ገንዘብ አልነበራችሁም፣ ትዳር የምትመሰርቱበት በቂ ገንዘብ አልነበራችሁም። እና ያንን ጊዜ እንዴት ነበር የምታስታውሱት? ደስ ይላል ማለት ገንዘብ አልነበረም እኛ እዛን ሰዓት ላይ ዋናው ነገራችን። እኔና አንተ አብረን ሁን እኔና አንቺ አብረን ሁን የሚለው ነበረ። እና ደስ የሚለው ነገር እሱ ነው ማለት ብዙ ጊዜ ይሄኛው ሳይሟላልኝ ይሄኛው ሳይሟላልኝ ይሄኛው ሳይሟላልኝ እያልን የቆየንበት ሳይሆን አብረን ከሆነን አብረን ብዙ ነገሮችን መስራት እንችላለን። ዋናው እኔና አንቺ ወይም እኔና አንተ አብረን እንሆን እንጂ በሚለው ነበርና፣ በእርግጥ ሁለታችንም የምንሰራ ሰዎች ነን። ገንዘባችንን በትክክሉ ማስተዳደር የምንችል ሰዎች ነበርን። ያገኘናትን በትክክሉ በአግባቡ እንዲውል በማድረግ ከዛ በኋላ ራሳችንን ደግሞ ሬዲ ዝግጁ በማድረግ ለትዳር ከዛ በቤተክርስቲያንም በቤተሰብም ይህንን ነገር ተቀባይነት ሲያገኝ ከዛ ቀጥለን ወደ ትዳር ውስጥ ለመግባት ብዙ አድርገናል። አቶ ዳታ ቤት ኪራይ የምፈልግባት ጊዜ ያልከኝ ነበርና ቤት ኪራይ ስትፈልጉ የነበረው ቻሌንጅ ምን ይገርምሽ ነገር በጣም ወይ ብኩን ነበርኩኝ እንዳልል ያን ያክል አባካኝ አልነበርኩኝም። ግን የእውነት ስብስብ ብዬ ነገራቶቼ መስመር ይዘው ሄዱልኝ የትዳር ግንኙነት ከጀመርኩ በኋላ ነው። ስለዚህ ብዙ ወጣቶችን መመክረው በእውነት ትዳር ውስጥ ትገቡ አሁን እንደምትሆኑት አትሆኑ መላለሁኝና ነገራቶቼ ብቻ ተሰበሰቡ። ላይክ ፎከስድ ማድረግ ቻልኩኝ፣ ለዓላማ መሄድ ቻልኩኝ ትዳር የሚባለውን ነገርና ያ ነገር አንድ ነገር ነው። ግን ወደ ትዳር ስንሄድ እጃችን ላይ የነበረችው ወር ገንዘብ ሴቭ እናደርግ ነበረ። በጣም ትንሽ ብር ነው ያለችን። 10,000 ብር የማይሞላ ገንዘብ ሲኖረን ነው በቃ አሁን መጋባት እንችላለን ያለው። ስለዚህ ሰርጋችንን መደገስ ነበረብን። ወደዛ በመንሄድበት ጊዜ ቤት ኪራይ መፈለግ ነበረብን። በቃ ቤት ኪራይ እንዴት እንፈልግ? ስንት ብር ነው በጀታችን? ስንት ብር ነው የምናገኘው? ያን ጊዜ 700-800 ብር ነበር ደሞዝሽ አንቺ?
አይ ያኔ ከዛ በላይ ነበር ስንት ነበር መጀመሪያ ስንገናኝ እውነት ነው የነበርኩበት መስራ ቤት 900 ብር ነበር ደሞዜ ከዛ በኋላ ቀጥሎ አዎ ከዛ ልክ በተገናኘን በአንድ አመታችን ውስጥ ወደ ዩኤን ጋባ ሆኘ ስለዚህ 2700 ሆነ ደሞዜ እና ትልቅ ዝላይ ነበር ዋ ከ900 ወደ 2000 አዎ ግን ትዳርን የምናስብበት ጊዜ ስለነበረ ያንን እቁብ መጣል ነበረብን እሱም ይሰራውን ከዛ ደሞ ትዳር ብቻ አይደለም ለኛ ስራንም ደግሞ የግላችን የራሳችን የምንለው ነገር መጀመር በጣም እንደምታዩ አይደለም በጣም ጎበዝ ሰው ነው ስለዚህ የራሳችን ነገር መጀመር አለብን ቤተሰብን ስራ ወይም ደግሞ ሌሎች ስራዎችን ብቻ ሳይሆን የራሳችንን ስራ መጀመር አለብን ተብሎ እንግዲህ ያንን እሱም የሰራተን እኔም ያገኘሁትን ቆም ተጥሎ ተቆጥቦ ልክ ለንጋባ 20 ቀን ሲቀረው ነው ውዳሴ ሱቪኒር የሚባል ሱቅ የተከፈተ የነበረውና ስለዚህ ተሯሩጦም ምንም ብሎም እኔም ሰርቼ ያገኘነው ነገር ወደ አንድ ቋት በማሰበክተት ህይወትን ለመጀመርና ለመቀጠል ነገር ግን ለኛ የዛን ሰዓት ላይ ትልቅ ድግስ ትልቅ ሰርግ ትልቅ ነገር ማድረግ ሳይሆን ጥሩ ጊዜ እናሳልፈናል ቤተሰቦቻችን ጓደኞቻችን በዝራችን ያሉ ሁሉ አብረውን ቆመው ቤተክርስቲያንም አብረውን ቆመው ትዳራችን መልካም እንዲሆን ተመኝተውልን ሰርጋችን አልፏል ግን ትልቅ ነገር ሰርጋችን ላይ ሳይሆን ኑሯችን ላይ ነበር ያተኮርነው ስለዚህ ነው ሰው ሰርግ ያሰበ 20 ቀን ሲቀረው ሱቅ አይከፍትም ስለዚህ ያ ነበር የኛ ጉዞ የኛ ህልም የኛ ራዕያችን ያ ነበርና ራሳችንን ነገጠዋች ለን ራሳችንን ከኛ ያለፈ ነገርን ለሌሎችም ማድረግ እንድንችል በሚለው ሳቤ ውስጥ ይሄድ ነው ማለት ነው። ስለዚህ ቢዝነሱ ትዳሩ እኩል ነው የተጀመረው ማለት ይቻላል። ከባድ ጊዜ ነበር እንደነገርከኝና እንዴት አለፋችሁት ያንን ከባድ ፈታኝ ጊዜ በተለይ የናንተ መግባባት ትልቅ ሚና አለው ብዬ ስለማስብ አንዳንድ ጊዜ ሴቶች ወይ ሰርግ ልንፈልግ እንችላለን የኢኮኖሚ አቅማችን ደግሞ ያንን ማሟላት አይችልምና መግባባቱ ያንን ፈተና መታልፉበት መግባባት እንዴት ነበር? እዚህ ላይ በጣም አሪፍ ሚስት ነበር እና ያለችኝና በዛን ወቅትም በነበረንበት ጊዜ ብዙ ነገሮችን በቃ ቀለል አድርገን እንድናይ እኛ የተጋባንበት ቤት የቀበሌ አዳራሽ ውስጥ ነው ሰርጋችንን ያደረግነው ስለዚህ ምን ያህል ሲምፕል እንደነበረ you can imagine በዛን ወቅት ላይና ስለዚህ በዛ ሲምፕል በሆነ ነገር ማረግ መቻል በወቅቱ የነበሩን ሁኔታዎች እና እውቀት ኖሮን ካልኩሌት አድርገን አስበን ምናምን ሳይሆን ዋና አላማ ብለን ያደረግነው ኑሯችንን ነበር ከዛ በኋላ ያለነን ኑሮ ነበርና ያንን እንድናደርግ በጣም በመሐከላችን የነበረው ወል አለመግባባቶችም ነበሩ እኮ የተለያዩ ነገሮች እንዴ እንዲ ነው እንደምንባባልባቸው ነገሮች ነበሩ ግን በቀላሉ የሚያልፉ ነገሮች ነበሩ በጣም ለዚህ ሁሉ የረዳን ብዬ ነው የማስበው ቅድመ ጋብቻ ትምህርቶችን እንወስድ ነበር በጣም እድለኛ ነበርን አንድ የሚያስተምሩን ሰው ነበሩና እኛ ላይ ብዙ ነገር ኢንቨስት አድርገውብናል ስለዚህ በዛ በቅድመ ጋብቻ ትምህርታችን ላይ ማናት እሷ እኔ ማን ነኝ ምን አይነት ባህሪ ነው ያለኝ ምን አይነት ባህሪ ነው ውድዬ ያላት የሚለውን ነገር በጣም ጠንቅቀን እንድናውቅና እንዴ ነው እየተባባልን ይሄ መወሻሸትን ወይንም ፕሪቴንድ የሚደረጉትን ነገሮች በጣም አርግበን ወደ ትዳር እንድንገባ በጣም የረዳን ነገር ነውና እሱ በጣም አግዞናል ብዬ በእኔ በኩል አስባለሁ። ወደ ትዳር ከገባችሁ በኋላ የትዳር ህይወት ሲጀመር በፍቅር ጊዜ እንደነበረው ቀላል አይሆንምና ማግባባችሁ ነገር ምንድን ነበር? አለመግባባትን ግጭትን የምትፈቱበት መንገድ እንዴት ነበር? ምን ነበር ማግባባችሁ ብዙ ጊዜ? ጥሩ ትምርትም ለሴቶች እህቶች ይሆናል ብዬ አስባለሁኝ በተለይ አሁን ላይ ያለነው ሴቶች እኔንም ጨምሮ የነበርኩት ማለት ነው እና አንድ ነገር በጣም ትልቅ እንትን ይሆንብኝ ነበር ላይክ የራሴ ገንዘብ የራሴ ነገር የራሴ ምናምን እምንላቸው እኔ ራሴ ማድረግ ያለብኝ እንዴ ቆይ እኔ ምለው ይላል ቤት ውስጥ አብረን አይደል ምን ኖረው አብረን አይደል ምን ተኛው እኔ ምለው ያንቺ ምትዩ ነገር ምን ማለት ነው ቃ ነው ይሄ የራሴ አይ እኔ ራሴ ካደረኩኝ በኋላ ይሄ አንተን መጥቼ እንደዚህ ገንዘብ ለምን ጠይቃለሁኝ እንትን እንዴ አብረን እኮ ነው የኖርን ያለነው የሚለው ነገር ነበርና ይሄ
መልካም ነው ክፋት የለውም የራሳችን ነገር መኖሩ ነገር ግን ትዳር ሲሆን የኔ ብለን ምን ኖረው ወይም ደግሞ መስመር አበጅተን ምን ኖረው ቅጥር የለንም ያንን ቅጥራችን ወይም ያንን ግንቡን መሃል ላይ ያለውን ንደን አንድነታችንና ህብረታችንን የሚያሳይ ስለሆነ ነው ያ ሁሌ ታዲያ እንነጋገር ተብሎ በተለይ ገንዘብን በተመለከተ ቁጭ ስንል እኔ ማውራት አልፈልግም ብላለሁኝ ምክንያቱም በቃ አንቺ ጠንካራ ሴት ነሽ ኮበስ ሴት ነሽ ራስሽን ችለሽ መኖር የምትችይ ነሽ እና ሌላ ሰው መጥቶ እንትን እንዲልሽ እንዲያርጊ በቃ መባል አልፈልግም ምናምን እንላቸው ያ ይዘን የመጣነው ነገር አለ በተለይ አሁን ያለው በተለይ አሁን በብዙ እቶቼ ወይም ደግሞ በብዙ ጓደኞቼ መሃል ብናወራው የራስ ነገር መኖር መልካም ቢሆንም ነገር ግን ትዳር ላይ ሲመጣ ያ የራስ የሚባለው ነገር መፍረስ አለበት እሱ ደግሞ ግራ ነበር የሚገባው እንዴ ምን ማለት ነው አልገባኝም አንቺን ቤት ምግብ ገዝተሻል ብዬ ነው ያልበላምላለሁ እንዴት ነው እንደዛ የምታስቢው ይሄ እኔ ኪስ ማለት አንቺ ኪስ ነው አንቺ ኪስ ማለት እኔ ኪስ ነው እንዴት ነው የምታስቢው ሲለኝ አይ የኔ ኪስ ያንተ ኪስ ነው ያንተ ኪስ ግን እኔ ሊሆን አይችልም እና ቀላል አልነበረም ማለት በተቃራኒው ደግሞ አይ አምጣ ሁሉን ነገርም ደግሞ የሚባልበት ደግሞ ሌላ ይኖራል ለኛ ያ ነበርና ዛ አንዳንዴ በቃ ኔ አንተ አይገባህም ማለት ነው ምናም ይሁላ እንባይው ላይ መጣበኝ ቀን ነበር ቆይ ይወጣልሻል ግድ የለም ይላል በቃ ይሄ ለምጆና ታቂውና ከዛ በኋላ እየተወሹት ይጃልሽ እውነትም ጊዜ ቢፈጅም እየተለመደ እየተተወ የሚከድበት ነገር ነው ትዳር ላይ ሲገባ አይ ቲንክ ምትቀይሩ ነገር ሊኖር ይገባል ለትዳር አጋርሽ ስቲ እኔ በቃ ይሄ ነው አቋም ይሄ ነው አመለካከቴ ብለሽ ቁጫት ይሰው ሁኔታዎችን ይያየሽ ማመቻቸት አለብሽ ትክክል እሱ ይሁላችንም የገጠመን ፈተና ነው በያስባለው እኔም በግሌ ያጋጠመኝ እሱ ስለሆነ አቶ ዳዊትስ ምትጨምራል አይ ቲንክ የተናገረችው ነገር ነውና አስተዳደጋችን የተለያዩ ሰዎች አይደለ ሁለት በተለያየ አይነት ቤተሰብ ያሳደጋቸው ሰዎች አይደለ የሚገናኙትና የሚጋቡት ስለዚህ እኛ የአስተዳደጋችን ውጤቶች ነንና እዛ ላይ ምን ያየው ነገር መልካሙም ነገር ቢሆን ይጎዳናል አሁን ለምሳሌ እኔ ያደግኩበት እናቴና አባቴ ቤተሰቦች ውስጥ ሲጣሉ ሲደባደቡ ወይንም እንትን ሲሉ አይቼ ስለማላቅ ትዳር ሁሉ እንደዛ መስሎኝ አድጌ ከሆን ከመጣሁት ትንሹ መነጋገር በቃ ትዳር ሊፈርስ ነው ማለት ነው ብዬ ላስብ እንድችል ያረጋኝ ይችላልና የነዛ ውጤቶችን የሚሰራበት ቦታ ነው ይሄ የሚሰራበት ቦታ ደግሞ ያን ጊዜ አሁን ያን ስንጋባና ስንጀምር ብቻ የተጀመረ ነገር አይደለም አሁን ድረስ እየሰራ ነው ያለ ነው ስራ አለ ብዙ አሁን ድረስ ፎርሙን ቀይሮ መልኩን ቀይሮ ይመጣል ኦፍ ኮርስ ያን የነበርንበት ሁኔታ ሆነ አይሆንምና ግን ስለዚህ ኢትስ ፕሮሰስ ነው ማለት ነው የሚለው ነገር የተከሰችው ጊዜ አጥራል ቢያስባለው በጋራ ነው የምትሰሩት ብዙ ድርጅቶችን ማስተዳደር ከዛ ለፍቅር ለትዳር የሚሰጥ ጊዜ ለልጆች የሚሰጥ ጊዜ አለና እንዴት ነው የምታጣጥሙት ያንን እና አንዴ ሰማሁት ነገር አለ የሚስት ቀንና የልጆች ቀን እንዳላችሁም ሰምቻለሁና እነዛ ቀናቶችስ ምንድናቸው መቼ ነው የሚስት ቀን መቼ ነው የሚስት ቀን የልጆች ቀን እንት መጀመሪያ ብትይቅና የልጆች ቀን መቼ ነው የልጆች ቀን አርብ ቀን ነው አርብ ቀን ለምንድነው ያደረግነው ያው ከሰኞ እስከ አርብ ስለሚማሩ አርብ አርብ የልጆች ቀን ነው ስለዚህ በጣም ቀላሉ የተሳካልን በጣም ትልቅ ስኬት ተሳክቶልናል ብዬ ምለው ለረጅም አመታት ኮንሲስተንትሊ የቀጠለልን የልጆች ቀን ነው ለምን ልጆቹ ያስታውሳሉ በጣም ቀላል ነው ጧት ይነሳሉ ገና ጧት ዛሬ አርብ ነው ትብለሽ ይጀምር አርብ ነው እሺ ቀን ላይ በቃ ቤት እንደገቡ ምናም ስለዚህ ኮንቲኒየስ ሪማይንደር አሉ ነገ አርብ ነው ከሚለውም ጀምሩ ሐሙስ ለት ማለት ነው ስለዚህ 11 ሰዓት ላይ እንመጣለን ከልጆቹ ጋር አብረን እናሳልፋለን መጫወት ሊሆን ይችላል ወይንም ወጥቶ መብላት ሊሆን ይችላል ወይም ቴክ አዌይ ዞ መጥቶ ተሰብስቦ ፊልም ማየት ይሆናል ኤኒዌይስ ብቻ አብሮ ማሳለፍ ነው ይሄ በጣም ቀላል ያረጋልን ግን ከልጆቹ ጋር በጣም ብሌንድ እንድናረግ በጣም ይረዳን ነገር ነው ከዛ ሮብ የባለትዳሮች ቀን ደሞ ብለን እንጀምራለን ስንጀምረው ራሱ ለኔ በጣም ፈተና ነበር ስራ እየሰራው ስልክ ይደወልና ገና ስልኩን ሳይ ወይኔ ዛሬ ሮብ ከዛ ወዲ እሺ መጣው በቃ ሌላ ሜስ ምን አውሬዲ ሰው ቀጥሬ ሊሆን ይችላል ኮምፕሊትሊ ለምን ኢኒሼቲቭ ከኔ መምጣት ስላለበት መደወል ነበረብኝ ቀኑን በሙሉ አላዘጋጀኋትም ወይም እሷም ይሄኔ ቀኑን በሙሉ አላዘጋጀችኝም ስለዚህ
ይሄ ነገር ነበር በኋላ ላይ ግን ሲለመድ አንዴ ስናረጋው በሚቀጥለው ሳምንት ስንል እኔ ሆንኩኝ ዛሬ ልክስ ደውል ወይኔ ይቅርታ ስትለኝ እኔ ማአክራፊ ሆኜ ቀረኝ እና ስለዚህ እንደንተን ይሄ ማለት በቃ ይሄ መሆን ያለበት ምናምን ነገር አይደለም ግን በጣም በተቻለ መጠን አረጋው ሰኞ ካልቻለን ሮብ ካልቻለን ሰኞ ያደረግን በተቻለ መጠን ካልሆነ ደግሞ ያው በሚቀጥለውና ካከሳለን ይያልን ይሄድንበት ያለው ነው ብዙ ጊዜ ወደ ትዳር ከገባን በኋላ በፍቅር ግንኙነት ውስጥ መቀጣጠር መገናኘት ራት አብሮ መብላት ምሳ መብላት ሊኖር ይችላል ወደ ትዳር ከገባን በኋላ ግን ያው ማታ አገኛለሁ ማታ ቤት አገኛታለሁ ከሚልም ብዙ የሥራ ጫና ያለባቸውም ሰዎች ከመረዳትም ሊሆን ይችላል ይሄ የመገናኘቱ ዛሬ ሚስቴን አገኛታለሁ ዛሬ ባሌን ራት ጋብዛለሁ የሚለው ነገር እየቀነሰ ይመጣል ከራሴም ልምድ ተነስቼ ማለት ነውና አይ ቲንክ እሱ ፍቅራችሁ ላይ ትዳራችሁ ላይ ጨመረው ነገር ምንድነው እነዚህ ቀናቶች መኖራቸው ከብዙ ነገሮች ያወጣል ምክንያቱም አናኔ አንግባቢም በቃ ማግባቦሽ ብዙ ነገሮች ሊመጡ ይችላሉ በዛ ላይ ደግሞ አብረን ነው የምንሰራው ከዛ ደግሞ አምስት ልጅ አለ እና ማታተነጋገሪ የምትግባቢበት ቀን ይጠፋና ተነጋግረሽም መስማማት የሚያቀጥሽ ቀን ይመጣልና ከዛ በኋላ እነዚህ ስፔሻሊ ተነጋግረሽ አልተስማማሽባቸውን ቀኖች ለመፍታት ቁጭ ብለሽ መነጋገር ጊዜ መውሰድ አለብሽ እንጂ ማታ በደከመሽ ሰዓት እንቅልፍ የመጣ እንዲ ያደረገ መሄድ አይቻልም በርግጥ አንዳንድ ነገሮች ሳምንት መጠበቅ አይችሉም በየቀኑ ጊዜ ተወስዶ መፈታት ያለባቸው ነገር አሉ የዳይናት ወንድ ልጅ ቀበቶ ሳይታጠቅ ይላሉ ጧት ቀስቀሽም ቢሆን ነገርሽን ፍጪ ይላሉ አሁን ነገር አለብሽ ጧት ነው በጣዋት በቃ ሳይ ማለት መሮጥ ሳይጀምር ቀበቶ ሳይታጠቅ ነው ነገርሽን እዛው ጋር ፈተሽ መንቀሳቀስ ያለብሽ ካለብሽ ቀንሽን ረብሽሽ ትያለሽ ይላሉና ለዚህ ጊዜውን ጠብቆ ሳምንት መቆየት የሌለባቸው ነገሮች ይኖራሉ ግን እንደዚህ ያለ መግባባት ብቻም አይደለም ያ ቀን ስለኔ መስራት ያለብኝ ነገር በህይወታችን ስለሱ መስራት ያለበት ነገር በምን አይነት ነገር ራሳችንን አሳድግ ስራን አይደለም ራሳችንን ማሳደግ እንችላለን ራሳችን ላይ በምን አይነት ነገር መስራት እንችላለን በቤተሰባችን ላይ ምን ማድረግ እንችላለን ልጆቻችን ላይ ያየናቸው ምክንያቱም እንግዲህ የአምስት ልጅ እድገት ከቲኔጅ እስከ ህፃን ልጅ ድረስ አለና እዚህ እያንዳንዳቸው ፍላጎቶች በየቀኑም በተቻለ መጠን አፕዴት ብንደራረግም ብናወራው ግን የሚያመልጡ ደግሞ ይኖራሉና እንደው እንዴት እናድርገው ብሎ ምን እናጋገርበት ራሳችን ላይ እንሰራበት በሚቀጥለው ስንገናኝ ይሄን ነገርሽን ሰርተሽ ብትመጪ ይሄን ነገር ከዛ ከባለፈው በምን ተሻሻልን እንባባልበት ራሳችንን እንሰራበት ስለሆነ ለነገው ህይወታችን መልካም ነገር ይኖረዋል ልጆቻችሁ አምስት ልጅ ስትይ አምስት ልጅ ማሳደግ ቀላል ነገር አይደለም እንዳልሽው ደግሞ ስራም ጎን ለጎን ስላለ ልጆቻችሁ እናንተን የትዳር ህይወት በምን መንገድ ነው የሚረዱት ምክንያቱም አንዳንድ ጊዜ ምን ያጋጥመኛል አባቴን በጣም ነው የምወደው እናቴንም እንደዛው በጣም ነው የምወዳት እኛን ለማሳደግ ለፍቷል ግን እንደ አባቴ አይነት ባል እንዲኖረኝ አልመኝም የሚሉ ሰዎች አሉና እንደ አባቴ አይነት ባል እንዲኖረኝ ነው ፈልገው እንደ እናቴ አይነት ሚስት ማግባት ነው የምፈልገው የሚሉ ልጆችን ማፍራት ቀላል ነገር ነው በያላስበምና ከእናንተ ምንድነው የሚያዩት ልጆቻችሁ ምን ይሏቸዋል እንደውም እኛ እንፈራለን ምክንያቱም ህይወት እንዲህ አይደለም የሚለውን ነገር እንፈራለን በተለይ አንድ ሴት ነች ያለችና በቃ ባባን ብቻ ከሆነ የምታስበው ወንድ ስታስብ ባባ ብቻ ከሆነ ለሷዋል ነው ባባ ብቻ አይደለም ህይወት ይሄ አይደለም የሚለውን ነገር ከልጆቻችን ጋር ደስ የሚለው ነገር በግልጽነት እናወራለን ከደረሱትም ጋር ከተንሾቹም በየድሚያቸው በየራሳቸው በዛ በተረፈ ግን በቃ ወንድና ሴት ግንኙነት ወይ የትዳር ግንኙነት ማለት ፍቅር ነው ለነሱ እና ሱፐርት ቆይ እንዴት ነው እናሳያቸው አንድ ቀን ትዝለኛል ትንሽ ተመላለሰን ማለት ክፉም ነገር እንደውም አይደለም እና ምጭርሻው ልጃችን ፓፓ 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 ማማ አለ ነው ችግር የለውም ነው ልጅ ችግር የለውም ያወራን ያለ ነው ኖርማል ነው ከሱም ነገረው እንዴ እየተነጋገሩ ነው አንተ ከወንድምህ ጋር ተነጋገር ይለ እንደዚህ አው ግን በቃ እና እንዴ እነዚህ ልጆች እንዴት ነው እናሳያቸው ይሄኛውን ሳይድ ደግሞ ምክንያቱም አንዳንድ ከመኝታ ቤት በስተጀርባ ከበሩ ጀርባ ያለውንና ከበሩ ፍለፊት ያለው የተለያየ ህይወት ይሆንና ያስቸግራልና እንዴት ነው እናሳያቸው ባላንሱን እንዴት ነው እናመጣው የሚለውንም እንላለን ምጨምሮ ይልኳት
ይሄ ፓርት ነው እንደውም የሚያሰጋንኛ በቃ አሁን ለምሳሌ ቫላንታይንን እናክብር ተብሎ በቃ እኔ አበባ ገዝቼ ምን ቢየም ቢስል ሴቷ ልጅ የምታየውና የምትስለው ነገ ባሏ ወይንም እጮኛዋ ይሄን ሲያረጋል ስጦታ መስጠት ማይወድ ወይንም በቃ ወንድ ቢሆንስ ወይም በዛ ባህል ያላደገ ደግሞ ወንድ ቢሆን ሲያገጨመች በቃ ሚዝረብል ነው ላይፋም ይሆነውና አንደው ምን ብዙ ምናወራው በቃ አሁን ድሮ እኔ ቀደም እንዳልኩሽ እናትና አባቴ ሁሌ በር ተዘክቶ ነበር የሚያወሩት አንድ ቀን ሲነጋገሩ ስላልሰማው ለትዳር የሳልነው ምስል ትክክለኛ ነበር ስለዚህ አንዳንዴ ስናወራ አርጊው ስናረግ እንኳን ስንነጋገር እንኳን እነሱ ፊት እናወራለን አንዳንዴ ፐርፐስ ዲናረጋዋል በጣም ይደነግጣሉ ግን ኢትስ ኦኬ እንደዚህ ማውራት አለ የሚለውን ነገር ለማሳየት ነውና ቀደም ደሞ ያልሽው ላይ ይሄ አብረን ምናሳልፈው ሮብሮብ ምናሳልፈው ጊዜያችን ላይ አንድ እኔ ለምሳሌ ስጦታ የሆነ ስጦታ ልሰጣት ይችላል ይሄን ስጦታ እማይበት ቦታ ራሱ የለኝም ማለት ነው ምክንያቱም ጧት ተነስቼ እኔ በዚህ በኩል በራለሁ እሷ በዛ በኩል ያንን እኔ ሰጧት ስጦታ ለብሳ ለሌሎች ይያዩት ይያደነቁት ዋው ዘንጠሻል ይያሏት ይመጣሉ ማታ ስመጣ ፒጃማ ለብሳ ነው ማገኛት ስለዚህ እንዴ እኔው ስጦታውን ሰጥቼ ለምን እንደው ሌሎች ብቻ የሚያዩት እኔ ማየት አለብኝ ስለዚህ አብረን ራት በምን ሄድበት ጊዜ ዝንጥ ብላ አሁን እንደዚህ እንደምታያት ቆንጆ አምሮባት ደስ ይላል በጣም ከውዳሴ በጣም የምትወድላት ነገር ብዬ ብጠይቅ የትኛውን ትላለ ብዙ ሊኖር ይችላል እንደሚስት ግን ይሄ ኳሊቲዋ በጣም ወድላት አለ ግልጽነቷ ግልጽነቷ በጣም ግልጽናት ከዛሬ የተጀመረ ሳይሆን ኢቨን አብረን ዴት ስናረግ ጀምሮ የጀመረ ግልጽነት አላት እና በቃ የተሰማትን ስሜት አይ ቲንክ በጣም ህይወትን ኢዚ ያደረገችልኝ ሰው አንዷ እሷ ናት እና አንድ ምሳሌ ለመንገር ያክል በጣም ሸምድጄ ዛሬ ጠይቃታለሁ በቃ አይ ቲንክ ብዬ የፍቅር ግንኙነቱ ጊዜ ነው የፍቅር ግን ገና አሁን አልዳምን አብረን እኮ ራትን በላለን እንወጣለን እንገባለን ግን በቃ you are the kind of person I want to live the rest of my life with ምትለዋን ቃል ሸምድጄ በቃ እንዴት እንደማወራ ምናም ተጠንቅቄ በቃ በጣም ደስኛለሽ እና በቃ ቀሪ ህይወታችንን ወደ ትዳር እንቀጥለው የሚለውን ለማለስል እዛው ነው ደው እኔም ኮታው ነው ደስ የምትለኝ እኔም ኮድሃለሁ ብላ ስትመልስልኝ እኔ ያሳለፍኩትን የሽምደዳ ጭንቀት በቃ ና just like that በቃና ያን ያክል ግልጽ ናት እስቲ ላስብበት እስቲ ቆይ ምን ተዘጋጅታ ነው የምትኖረው ማለት ነው ደስ ይላል በጣም ብዙ ጊዜ ሴቶች ብንፈልግም እኮ አለ መፈለጋችን ነው አይደል ምናሳዩ ቆይ ላስብበት ምናምን ትንሽ ላንገላታው ምናምን ይባላል እና ወንስ ትራቀለሽለት ደስ ይላል ግልጽነት ደስ ይላል አንቺ እስከ ዳዊት በጣም የምትወጅለት ይሄ ኳሊቲው በጣም ለህይወቴን ተቀምጣል የምትዩ በጣም የፍቅር ሰው ነው ሰውን ይወዳል ስልሽ ማለት በቃ ሰው ስላለው ስለሌለው ጤነኛ ስለሆነ ስላልሆነ እንዲህ ስለሆነ ምክንያት አበጅቶ ሰውን አይወድም ምክንያት የለውም ሰው ለመውደዱ በጣም ታታሪ ሰው ነው ቀንና ሌሊት ታታሪ ነው ለቤቱ ለቤተሰቡ ለቤተሰቡ ብቻ ሳይሆን ለሌላው እና አንተ እኮ የቤተት የኛ ብቻ የኔ ብቻ አይደለህም የሁሉ ነህ እንደውም እለዋለሁ ሆይ ብዙ ጊዜ የሁሉ ነህና የሁሉም ነው ዳይ አንድ ቦታ ላይ ተቆጥቦ ያለ ሰው አይደለም ሰውን ካለ ገደብ የሚወድ ሰው ነው ደስ ይላል በጣም አሁን እንግዲህ ከራሳችሁ ከቤተሰባችሁ አልፋችሁ ለሌሎች እገዛ ለሚያስፈልጋቸው ሰዎችም እየደረሳችሁ ነውና ከናንተ የህይወት ጉዞ ከናንተ የፍቅር ጉዞ የትዳር ህይወታችሁን ከወድቃችሁ ከተነሳችሁባቸው ጊዜያቶች አንፃር ለወጣቶች ወደ ትዳር የሚገቡ ብዙ ወጣቶች እናንተን ያሉ በያስባለውና ምትሉት በልክት እናንተን እየተቀማችሁ ምታስተላልፉት ነገር ካለ እኔ አንድ ትልቅ ነገር መናገረው ትዕግስት ያስፈልጋል ላለሁኝ ታጋሽ መሆን ነገን ለማየት ዛሬ ላይ ትግስት የለኝም ነገ ካልተወለደ ነገ ካልመጣ ብለን ልንለው እንደማንችለው ሁሉ ነገን ማየት ለሚፈልግ ሰው ነገ መልካምነቱን ማየት የሚፈልግ ሰው ዛሬን ማድረግ የሚገባውን ከቱም ዛሬ የተሰጠን ጊዜ ዛሬ ነው መናገር የምንፈልገውን መሆን የምንፈልገውን ማድረግ የምንፈልገውን ለነገ አሳድረን ሳይሆን ዛሬ ላይ አድርገን ነገን
ትግስት አርገን መጠበቅና ተስፋ ማድረግ ይገባናል ብዬ ላለሁኝ። ሮጠን ምናገኘው ነገር አይደለም፣ ትግስት ይጠይቃል። ዛሬ የሰራነው ነገር ነው ነገ ላይ ፍሬውን የምንበላው። ዛሬ ላይ ያላጠራቀምነውን፣ ባንካችን ውስጥ ያላስቀመጥነውን፣ ያልቆጠብነውን ፍቅርም ይሁን ገንዘብ ብቻ አይደለም፣ ጊዜም ይሁን ህይወት፣ ሰው ስንኖር በኑሯችን ላይ ሰው ያስፈልገናል። ዛሬ ላይ በመልካም ግንኙነት ያልኖርነውን ሰው ነገ ልንመነዝረው ወይም ልናገኘው አንችልም። ቤተሰብም ሊሆን ይችላልና ዛሬ ላይ የያዝነውን ጊዜያችንን ተጠቅመን የቆጠብነውን ያስቀመጥነውን ነገር ነው ነገ ውይ ይሄ ሰው በደስታውም በለቅሶ በሐዘኑ ሰው አለው መባልም እንችለው። ሰውም የራሳችን ገንዘብ ስናደርገው ነው፣ ገንዘብ ያደረግነው ነገር ነው። ዛሬ ገንዘብ ያደረግነው ነገር ነው ለነገ መጠቀም እንችለውና እነዚህን መልእክቶች እናቀራለሁ። እሺ አሁን ዲ ያለችውን ነገር በናልባት የመጀመሪያውን በሌላ አማርኛ ልናገር፣ የዘራነውን ነው የምናጭደው ያለች ነው። ስለዚህ ዛሬ ሁሉ ጊዜ የተዘራ ነገር ይታጨዳል። ይሄ የህይወት አንዷ ሳይክል ናት። ስለዚህ ዛሬ ምንድነው የዘራነው? ምንድነው የምንሰራው? ነገ መልካም ሚስት ለማግኘት ላላገቡ ከሆኑ ነገ መልካም ሚስት ለማግኘት ዛሬ እኔ መልካም ባል ሆኜ ራሴን አዘጋጅቻለሁ ወይ? ዛሬ እኔ ላይ የዘራሁትን ነገር እኔ እንደፈለኩ የሆንኩኝ ዱርዬ የሆንኩኝ ግን መልካም ሚስት ነው የምፈልገው ብዬልል ስለማልችል ዛሬ እኔ የምዘራውን ነገር ነው ነገ ማጭደው። እና ይሄ በሁሉ ነገር ያገባም ከሆነ በትዳርም ውስጥ ላይ ያለ ከሆነ የዘራነውን ነገ እናጭደዋለን። መልካም ግንኙነት፣ መልካም ትዳር፣ ትዳራችን ውስጥ መልካም ፍሌቨር፣ ለልጆቻችን መልካም ነገር ዛሬ ከሰጠን ነገ ያንኑ እናጭዳለን። ነገ ማጨጃው ጊዜ ጋር ሲደርስ ግን ማልቀስ ዛሬ ከዘራነው ነገር ጋር ይገናኛል ነው። ሌላው መቆጠብ በጣም ሴቪንግ። ብዙ ሰው ቋጣሪነት ወይንም ከእንትን ጋር ያያይዛል ነው። ሴቪንግ አንዱ ቤዚክ የሐላፊነት ፕሪንሲፕል ነው። ሐላፊነት የሚሰማው ሰው የሚያደርገው አንዱ ነገር ለዝናቡ ጊዜ፣ ለመከራው ጊዜ ዛሬ ያዘጋጃል። ነገ ልጆቼ ቢታመሙ፣ ነገ የሆነ ነገር ቢሆን፣ ነገ የሆነ ነገር ቢሆን ለዛሬ ተዘጋጅቼ ነው ወይ ምኖረው? ስለዚህ ተዘጋጅቶ መኖር በጣም ወሳኝ ነገር ነውና ምናልባት እኛን ደግሞ በትዳር በጣም የጠቀመን ስትረሳችንን ራሱ ይሄ እንግዲህ ቢዝነስ አለ፣ ቤተሰብ አለ፣ ምን አለ፣ በጣም ብዙ ነገር የረዳ ነገር ምንድነው ካልሽኝ መስጠት ነው። በመስጠት ውስጥ ያለው ደስታ የሚሰጥ ሰው ብቻ የሚገባውና የሚረዳው ነገር ነው። በመስጠት ውስጥ እርካታ አለ፣ በመስጠት ውስጥ በረከት አለ፣ በመስጠት ውስጥ ማግኘት አለ፣ በመስጠት ውስጥ ብዙ ነገር መውሰድ አለ። እና ብዙዎቻችን ቤታችንን ቆልፈን ራሳችንን ዘግተን ያለ ነው። ስለዚህ ስለማንሰጥ ልንቀበል አንችልም። እስቲ በራችንን እንክፈት፣ እጆቻችንን እንዘርጋ። ባለን ነገር ጉልበት ከሆነ መስጠት ምንችለው ጉልበት እንስጥ፣ ገንዘብ ከሆነ መስጠት ምንችለው ገንዘብ እንስጥ። እና ያለንን በማካፈል በተለይ ደግሞ እንደ ኢትዮጵያ አይነት አገር ውስጥ እየኖርን ሳንሰጥ መኖር አግባብ የሌለው ነገር ነው። እና ሀገራችንንም ሊያሳድግ አይችልም፣ ሁኔታውንም ቤተሰብንም ሊለውጥ አይችልም። እና ለልጆቻችንም እናስተምረው ነገር ይሄ ቢሆን መልካም ነው እላለሁ። በጣም አመሰግናለሁ። ጥሩ አስተማሪ የትዳር ህይወታችሁን ያጋራችሁን። ቅድም ውዳሴ ማንስተው ነበረ፣ ዳዊት የፍቅር ሰው ነው ብላለች። አንተም ቫላንታይን ሲኖር ብዙ ሰዎች ወንዶች ትኩረት የማይሰጡት አበባ ገዝቶ ስጦታ ማምጣት ፍቅር ላይ የሚጨምረው ነገር አለ ብዬ ስለማስብና ፍቅር ትገላለጻላችሁ። ዛሬ ግን በብዙ ሺዎች ብዙ ሰዎች እያዩ ስለሆነ ምስጋናም ሊሆን ይችላል ፍቅርም ሊሆን ይችላል እርስ በርስ እንድትገላለጹ እድሉ ልስጣችሁ። እሺ ዳዊት ካንተ ልጀምር። ከኔል ጀምር። እሺ እያየኋት በጣም በደስታ በጣም ነው የምወድሽ። ህይወቴ ላይ ትልቅ ትልቅ አርአያ ጨምረሽልኛል፣ ፍሌቨር ጨምረሽልኛል። አንቺን በማግኘቴ አንቺን በማግባቴ ካንቺ የተወለዱልኝ ልጆቼን ስላሉኝ በጣም ነው ደስ የሚለኝ። እና እስከ ህይወቴ ዘመን ሁሉ በታማኝነት ለወድሽ ላፈቅርሽ አሁን ይኸው በሷና ይሄንን በሚሰሙት ሁሉ ፊት ቃል ገባለሁ። በጣም ወድሻለሁ እኔ ቆንጆ።
እንዴ ደስ ይላል ደስ ይላል ነገር ቃል መግባት የሆነ ያጋባ አይነት ስሜት እየተሰማኝ ደስ ይላል በጣም ውዳሴ መጀመሪያ ትልቅ ደስታዬ ነው የምገልጽልህ አንተን በማግባቴ ይሄን ያህል አመት አብሬ ስኖር አክብረኸኝ ለልጆቼ አባት ሆነህ ለቤተሰቤ ወንድም ለእህቶቼ ወንድም ሆነህ ለአባት ለእናቴ የመጀመሪያ ልጅ ወንድ ልጅ ሆነህ ስለኖርክ ለኔ ትልቅ ክብር ኖሮ ስለኖርክ በጣም አመሰግናለሁኝ በጣም ነው የምወድህ ቀሪው ህይወቴ ሁሉ መልካም ጊዜ እግዚአብሔር እንደሚሰጠን አምናለሁኝ መልካም ሚስት ሆኜ ለመኖር እግዚአብሔር ይርዳኝ በጣም ደስ ትላላችሁ ከ20 አመት በላይ በፍቅር በተዳራ ሳልፎ አሁንም ግን ይሄ የተገናኘንበት አይነት ትኩስ የፍቅር ስሜት ነው የማይባችሁና ብዙዎች ከዚህ ሊማሩ ይገባል በያስባለሁ በጣም ነው ማመሰግነው በድጋሚ አመሰግናለሁ ባለትዳሮቹ ለዛሬ ከአቶ ዳዊትና ከወይዘሮ ውዳሴ ጋር እንዲደስ የሚል ቆይታ አድርገናል እሁድን በኢቢኤስ ይቀጥላል መልካም ጊዜ